ተነስተልኝ ተመልካቾቼ በመጥበሻ የተጠበሰ ቆንጆ የድንች ጥብስ ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። የድንች ጥብሱን ለመስራት የተጠቀምኩት ድንች፣ ዘይት፣ አንድ ሻይ ማንኪያ ጨው፣ አንድ ሾርባ ማንኪያ በርበሬ፣ አንድ ሻይ ማንኪያ ቁንዶ በርበሬና አንድ ሾርባ ማንኪያ የተቀላቀለ ቅመም ናቸው። ድንቹን ልጬና ጠቤ እንገንፈል አድርጓለሁ። ድንቹን አጥቤ ጥጃለሁ። ትንሽ ጨው አድርግበትና ገንፈል አድርጌ አውጣዋለሁ። ድንቹ ልክ መፍላስ ሲጀምር ወይም ገንፈል ሲል እናወጣዋለን። ድንቹን በማጥለያ ላይ አድርጌ ትንሽ አቀዘቅዘዋለሁ። ሰፋና ጉርጉድ ባለቃ ውስጥ ሩብ ኩባያ የኦሊቭ ዘይት፣ ዘይቱን ያለን መጠቀም እንችላለን። በርበሬውን፣ ጨውን፣ ቁንዶ በርበሬውንና የተቀላቀለውን ቅመም አስቀባና አዋህዳቸዋለሁ። እየተጠቀምኩት ቅመም ይሄ ነው። ባለን ወይም በሚናገኘው ቅመም አይነት በመጠቀም መስራት እንችላለን። ቅመሞቹን አቀላቀላቸዋለሁ። ድንቹን አስገባና ሙሉ ለሙሉ በቅመሙ እስኪዳረስልኝ ድረስ እያገላበጥኩ አቀላቀላቸዋለሁ። ድንቹን በቅመም አዋህጄ ጨርሻለሁ። ወደ መጥበሱ ሄዳለሁ። በመጥበሻው ላይ አንድ ሾርባ ማንኪያ ዘይት አደርጋለሁ። ዘይቱን በብሩሹ አዳርሰዋለሁ መጥበሻውን። መጥበሻው ግሎልኛል። ድንቹን አንድ ባንድ እያደረኩ እጠብሰዋለሁ። ድንቹን ገለብጣለሁ። ድንቹን እንደምትመለከቱት በስሏል። ገና ሳልገለብጠው ነው የበሰለው ገንፈል ስለተደረገ። ገንፈል ራሱ ሳናደርግ በስሱ ከትፈን ከጠበስነው ቶሎ ነው የሚበስለው ድንቹ።
እንድንቹ ቆንጆ ሆኖ ተጠብሶ በስሏል። እንድንቹ በመጨረሻ ይሄን ይመስላል። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ይሄን ይመስላል ምርጥ የድንች ጥብስ አሰራር። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።